ሰላም ዴት ቆያችሁን ውድ አምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን 3 ጉዳዮችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃ ስናመራ የተመድ የሰብአዊ መብቶች ኮሚሽን ምዕራብ ኢትዮጵያ ውስጥ የተፈጸመውን አሰቃቂ የጅምላ ግድያ ባለስልጣናት ፈጣን ግልጽነትና ጥልቅ ምርመራ እንዲያካሂዱበት ጠይቋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ኮሚሽነር ሚሼል ባችሌት ቶሌ መንደር ውስጥ የተፈጸመው የጭካኔ ግድያና ነዋሪዎች በጥቃቱ ምክንያት ተገደው መፈናቀል ዘግነኖኛል ብለዋል። ባችሌት ሰኔ 11 2014 ምዕራብ ኦሮሚያ ውስጥ የተፈጸመው ጥቃት አይን ምስክር ባልደረባቸው እንዳነጋገሩና ወደ መንደሩ የገቡት ታጣቂዎች በነሲብ ተኩስ ከፍተው በመቶዎች የሚቆጠሩ ሰዎችን እንደገደሉ መረዳታቸውን ገልጸዋል። ከሟቾቹ አብዛኞቹ ሴቶችና ህጻናት መሆናቸውን እንዲሁም ቢያንስ 2000 ሰዎች ከአካባቢው ለመሸሽ መገደዳቸውን አመልክተዋል። 4 ሰዓት በፈጀው ጥቃትም ታጣቂዎቹ በሰዎች ላይ ካደረሱት ጥቃት በተጨማሪ በርካታ ቤቶችን ማቃጠላቸውንም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኃላፊዋ መግለጫ ዘርዝሯል። ከጥቃቱ የተረፉት ወገኖች ለሰዓታት ከደረሰው ጥቃት በኋላ በመቶዎች የሚቆጠሩ የአማራ ጎሳ ተወላጆች መገደላቸውን፣ አስክሬኖች አሁንም በመንገድ ላይ ወድቀው ሊገኙ እንደሚችሉ ለአዣንስ ፍራንስ ፕሬስ የዜና ወኪል ገልጸዋል። የኦሮሚያ ክልል ባለስልጣናት ጥቃቱ በኦሮሞ ነጻነት ጦር መንግስት አሸባሪ ባለሆነ ሸኔ ታጣቂዎች መፈጸሙን ተናግረዋል። ሆኖም የታጣቂው ቡድን ቃል አቀባይ በበኩሉ ጥቃቱ በመንግስት ደጋፊ ሚሊሻዎች የተፈጸመው በሚል በገለልተኛ አካል እንዲጣራ ጥሪ ማቅረቡን አዣንስ ፍራንስ ፕሬስ ዘግቧል። የመንግስታቱ ድርጅት የሰብአዊ መብት ጉዳይ ኃላፊ ሚሼል ባችሌትም ዛሬ ባወጡት መግለጫ ጥቃቱ በአፋጣኝ መጣራቱን እንዲያረጋግጡ፣ ሰለባዎችና ቤተሰቦቻቸው እውነት፣ ፍትህና ካሳ የማግኘት መብታቸውን እንዲሁም አጥፊዎችን በተጠያቂነት መያዛቸውን እንዲያረጋግጡ ለባለስልጣናት ጥሪ አቅርበዋል። በተጨማሪም ቁጥራቸው በውል ያልታወቁ ሰዎች በጥቃቱ ወቅት መታገታቸውንና ያሉበት እንደማይታወቅም አጽንኦት ሰጥተው ተናግረዋል። ለዚህም የመንግስት ባለስልጣናት የታገቱት ወገኖች ነጻነታቸውን እንዲያገኙ አስፈላጊና ህጋዊ እርምጃዎችን እንዲወስዱ አሳስበዋል። ወደ ሌላኛው ተያያዥ መረጃ ስናመራ የወለጋ ንጹሐን ጭፍጨፋ በገለልተኛ አካል ተጣርቶ ለህዝብ ይፋ እንዲደረግ ኦፌኮ ጠይቋል። በኦሮሚያ ክልል ምዕራብ ወለጋ የተፈጸመው የንጹሐን ጭፍጨፋ በገለልተኛ አካል ተጣርቶ ለህዝብ ይፋ እንዲደረግ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ባወጣው መግለጫ ጠይቋል። ፓርቲው ትናንት ሰኔ 15 2014 ባወጣው መግለጫ ካለፉት 3 ዓመታት ወዲህ በተለይ በኦሮሚያ ሆነ በአጠቃላይ በኢትዮጵያ የተለያዩ አካባቢዎች እየተካሄዱ ያሉ ጦርነቶችና ግጭቶች ለንጹሐን ዜጎች ሞት፣ ስቃይና መፈናቀል ምክንያት መሆናቸውን ገልጿል። ከሰሞኑም ከሰኔ 11 2014 ወዲህ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አካባቢ በተፈጸመ ጥቃት በመቶዎች የሚቆጠሩ ንጹሐን ዜጎች እንደተገደሉ የገለጸው ፓርቲው ከሞቱት አብዛኞቹ ሴቶችና ህጻናት እንደሆኑም ነው ያመለከተው። በዚህ የጅምላ ግድያ መንግስት የኦሮሞ ነጻነት ሰራዊትን ይከሳል ያለው ኦፌኮ ታጣቂ ቡድኑ በበኩሉ የመንግስት ታጣቂዎችን እንደሚኮንን የገለጸው ኦፌኮ በሀገሪቱ የተለያዩ ቦታዎች የተፈጸሙ ግድያዎች በገለልተኛ አካል እንዲጣሩና አጥፊዎችም ለፍትህ አካል እንዲቀርቡ በተደጋጋሚ ጥሪ ሲያደርግ እንደቆየ ያስታወሰ ሲሆን በቶሌ ንጹሐን ጭፍጨፋም ተሳታፊ የሆኑ ኃይሎች በሙሉ በገለልተኛ አካል ተጣርተው ለህዝብ ይፋ እንዲደረግና አጥፊዎችም ህግ ፊት እንዲቀርቡ ጥሪ አቅርበዋል። በተጨማሪም ከጥቃቱ የተረፉትን ለማረጋጋትና በዘላቂነት መልሶ ለማቋቋም አፋጣኝ እርምጃ እንዲወሰድ አስገንዝበዋል። ፓርቲው በመግለጫው ማሳረጊያ በተለያዩ ጊዜያት በሚፈጸሙ ጥቃቶችና የንጹሐን ግድያዎች በቀጥታም ሆነ በተዘዋዋሪ በሀገሪቱ እየተካሄደ ያለው ጦርነት ዋና ምክንያት እንደሆነ በመጥቀስ በመሆኑም በፖለቲካ ልዩነት ወደ ጦርነት የገቡ ኃይሎች ልዩነታቸውን በማጥበብ በሰላማዊ መንገድ ችግሮቻቸውን ለመፍታት ሁሉን አቀፍ ድርድር በማድረግ ጦርነት እንዲያቆሙ አሳስበዋል። ከሀገር ቤት መረጃ ወጣ ስንል ወደ ጎረቤት ሱዳን እናመራለን። የአፍሪካ ህብረት ከሱዳን የሰላም ስምምነት ራሱን አግልሏል። የአፍሪካ ህብረት የተባበሩት መንግስታት የሱዳንን የፖለቲካ ቀውስ ለመፍታት ባመቻቸው ውይይት ላይ የሚያደርገውን ተሳትፎ ማቋረጡን አስታውቋል። በውይይቱ የህብረቱ ተወካይ ሂደቱ ግልጽነት የጎደለውና ጠቃሚ የፖለቲካ ተዋናዮችን ያገለለ መሆኑን ጠቅሰዋል። በካርቱም የአፍሪካ ህብረት ተወካይ መሐመድ ቤላይሽ የአፍሪካ ህብረት ግልጽነት፣ ታማኝነትና አካታችነት በሌለው ሂደት ውስጥ መሳተፍ አይችልም ማለታቸውን የሱዳን ዜና ወኪል ሱና ዘግቧል። እንዲሁም ሁሉንም ተዋናዮች በማያከብር ብሎም በእኩል አይን በማያይ ሂደት ውስጥ ህብረቱ አይሳተፍም ሲሉ ማክለዋል። የአፍሪካ ህብረትና ክፍለ አህጉራዊ የምስራቅ አፍሪካ የልማት
ተቋማት በይነ መንግስታት ኢጋድ በያዝነው ወር መጀመሪያ በተባበሩት መንግስታት ድርጅት አስተባባሪነት የተጀመረውን የውይይት ሂደት ደግፈው ነበር። ይሁንና ውይይቱ መጀመሩ ይፋ በተደረገ በጥቂት ቀናት ውስጥ ላልተወሰነ ጊዜ መራዘሙ ይፋ ተደርጓል። ለዚህም ምክንያቱ የቀድሞ የነጻነትና የለውጥ ኃይሎች ጥምረት ወይም FFC የተሰኘው ጥምረት ውይይቱ ላይ ለመሳተፍ ፈቃደኛ አይደለሁም በማለቱ ነው። ጥምረቱ በመፈንቅለ መንግስት ስልጣን ላይ ያለው ወታደራዊ አመራሩ ስልጣኑን ለቆ ለሲቪል የሽግግር መንግስት እንዲያስረክብ ጥያቄውን እያቀረበ ይገኛል። ሱዳንን ለአስርት ዓመታት በበላይነት የመሩት ኦመር ሐሰን አልበሽር ከስልጣን መወገዳቸውን ተከትሎ በሱዳን ከአራት ዓመታት በፊት በአገሪቱ ወታደራዊ ሰራዊት በሲቪሎችና ተቃውሞውን በመሩት ቡድኖች መካከል የስልጣን ክፍፍል መደረጉ ይታወሳል። በዚህም ሲቪሉን በመወከል የጠቅላይ ሚኒስትርነት ቦታውን አብደላ ሐምዶክ ይዘው የቆዩ ሲሆን ከሰራዊቱ በኩል ደግሞ የአገሪቱ ሉዓላዊ ምክር ቤት ሊቀመንበር በመሆን ሜጀር ጄኔራል አብዱልፈታህ አልቡርሃን ከፍተኛውን ቦታ ይዘው ቆይተዋል። ነገር ግን ባለፈው ዓመት ወታደራዊ አመራር በሲቪሉ ላይ መፈንቅለ መንግስት በማካሄድ ሐምዶክን ከስልጣን አስወግደዋል። የቅድመ አልበሽር መንግስት ባለስልጣናት የመመለስ አዝማሚያ እየታየ መሆኑንም ተቃዋሚዎች እየገለጹ ይገኛሉ። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።